የጓደኛዋ ድግምት ነው። ያው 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 ይሄኛው ያኛው እሺ ቀየው በመልኳ ቀናለው አለች ልጅቷ። ታስቀናኛለች ይችላል። ኦኬ ትቀናለ አታስቀመኝ ሀሪ ማኖ ትግርኛ የሚተረጉምልኝ ነይ እስቲ በዛ ጋር ምንድን ነው ያረከው በይ እስቲ ዋ ወይ ፈኑን ይቀፍ ነኝ ምንድን ነው ያረከው ምንድን እንት ሀገርካ ተናገር ተ ሀገርካ ቢወታ አብዮታ አንተ ሀገርካ ምንድን ነው የጨመርክባት እሷ ላይ? ሁሉን ተከታይፉ ወይ? ሁሉ ነው ያደረኩላት የቀረ ነገር የለም። ሀዳራ ትዳርዋ አፍቃሪ ትዝ ትወልድ ይገድፋ አፍቃሪ ትይዛለች ትወልዳለች ትተዋለች ትወልዳለች ትተዋለች አንድ ባህር የለባትም። እያገባች ዝም ብለ እየወደደች ያስተዋታል። ኦኬ ትደሊ ደሊዋ እሺ እንደhat ምንድን ነው ሀጡ በጌርካ እስከታረፍ ስሜስ ዘካ ነው ታይም ላይ ፋዳራ በትንትን አርገታለው ትዳርዋ በቃ በትንትን አርገያለው ትዳር አርገያለው ሰው ሁሉ ጊዜ ሁሌም ሁሌም ብትይ የት ነው ተልከ የመጣው ማን ላከ በይውስ አቢ ቦታ አትሰርሕካ ተና ንገር ስሜስ ዘካለው ትነገር አቢ አትሰርሕካ አበይ አበይ ቦታ ንገር ተወኝ ባክ ተወኝ አቤ ሀትሰርህ ካ ነገር ብለካ ነው ስሜስ ዘካለው ማን ነው ራስዎን እንደዚህ ያሰራት ማን ይስርህ ወተናገር አነ ስም ነገር እሺ አነ አቢራ ተወብለ አመጣጥ ቢራ ጋጨምረ ሰጠሁት በቢራ ጨምረ ሰጠሽ ማን አንተ ስም ካ ነገርን ስም ማን ነው ነገር ማን ነው ቢራ ጨመረው ስም ካ ነገርን ስሜስ ዘካለው ተናገር ስም ካ ነገርን ድግም ማን ይሐድግም ማን ነው የሰራው ቢራ ውስጥ ጨመረ የሰጠው ማን ነው መድሃዲ ዘጨመረ ማን ይብስም የሰዘካለው ተነገር ማሐዛ አዋይ ጓደኛዋት ጓደኛዋ ሴት ጓደኛ እኮ ማን ናት እሷ ስሟ ስሟ ተነግረኒ ብስም የሰሰ ይዘካለው ሂጂ ስሟ ነገርን ስሟ ነገርን ህይወት ህይወት ኦኬ ህይወት አይ ቀድም ነገራችሁ አላል በጓደኛ የተሰራ ድግምት አለ እዚህ ቆሜ የጓደኛ ድግምት ነው ህይወት በመትባል ሴት የተሰራ ድግምት ነው ሎክ ተላይኸው ወርደ ታዲከለው የመጣሁት ተፈነኒ ታልከለ የመጣው ማን ያለ ይኸትካ ስሜስ ነገር ተናገር እዘካለሁ ማን ይደግካ ወይ ፈልጣኔ ወይ እንታ ገብሪ ሀተላካ ስሜስ እዘካለሁ እንታ ገብሪ ሀተላካ እንታ ሰሪ ሀተላካ ተናገር በቃ ህይወት ህይወቷ ዝርግርግ እንዲያርገው ነው የተላኩት። ኦኬ ስማ ሰዓት አልቋል በይ ሰዓት አልቋል እዛ ካለሁም ስም ኢየሱስ ሰዓት አልቋል እጂ ሰዓት ስለዛ አለ ናዝሬት ጌታ በኢየሱስ ስም ልቀቀትና ፒስ ዳባ ዳባስ ዳሲ ዳሲ የህይወት ድግምት የለም። ፈነሽ አይዛ ፈነሽ እዚ ደሲ አጆ عايزوش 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 انت راجعي نصاوتي اه سلام بالي ما نو سمش اه شركه مني غيره ده كيت متاش كابي متاش كيرترا يسوع كريستوس فتاش كريستوس يسوع فتحك ايو قللت على جيتا انت ايرترا يسوع كريستوس يوداتشوال امين يو ار فري امين ዛሬ ተፈታችኋል እንኳን ደስ አለሽ አንቺ ህይወት ምንሽ ነች ህይወት እንታይካ ህይወት ትባል ማህዛላትኪ እድና በኤርትራ ያስ ነበረች በፊት ቢራ ምናምን እንዴት ነው ቢራ ተሰቲኒርኩም በሐሳብ ኖርማል ናጻሁን ምን ዘራባለ አው ንጠጣ ነበርን እዛ ውስጥ ተደርጓል አንቺ ታገቢያለሽ ትወልጃለሽ ዛቴጃለሽ ዜቴጃለሽ ትዳር የተረጋጋ የለም አቢራ ሐዊሳ አስቲያትክ መድሃኒት ሐዳር ይፈታሐኪ እርክነት ገለት ሕዚ ይብተ በሷ መልክና በሷ ዴስቲኒ የምትቀና ሴት ናት መልክህነ በደሆነ ነገር ከአጥቀነ ቀናተኛ ዛሬ ግን ኢየሱስ ክርስቶስ በቢራ ተደርጎ የተሰጠሽን ነገር አፍርሷል ሎማ አንተ ፈሪስ ለሁሉ አንቺ ደግሞ የጌታ ነሽ ስግነ ጌታ ነገ ይጎልጌታ ጌታ ኢየሱስ ክርስቶስን ተቀበለሻል ተቀበልኪ ኦኬ ስንት ጊዜ ሆነሽ ከተቀበልሽ ክንዴ ጊዜ ሆይንኪ አዲስ አበባ ሀብልመት ሁለት አመት ነው ሁለት አመት አልኩ ኢየሱስን አመስግኚ ሁለት አመት ሙሉ ላይሽ ላይ የተቀመጠው ነገር ከላይሽ ላይ ተነስተዋል ነይ ትቀበያለሽ አንቺ አሜን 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 ከማን ጋር ነው አሁን የምትኖሪው በቃ ባለቤቴ ነበረ ተጣላን እዚ አንድ ልጅ አለኛ እዚ አሁን ከማን ጋር መጣሽ ልጅ አለ እዚ ጋር ልጅ ማን ነው ስሙ ብሩክ ብሩክ
ብሩክ አምጡት እስቲ ትንሹ ልጅ ብሩክ አጨብጭብልን ለብሩክ ባረኪ ጋድ ብሌስ ዩ ምንሽ ናት እሷ ልጇን ይዘሽላት ነው ኢየሱስ ይባረክ አብረሽ የመጣሽ መስሎኝ ነው ጌታ ስሙ ይባረክ አሜን አሜን ተቀበይ በኢየሱስ yes ማን ነው ስምሽ ጽጌረዳ ጽጌረዳ ህይወትሽ ተቀየረ በቃ አሜን ከዚህ በኋላ አንዴ መፍታት አንዴ መያዝ አንዴ መውለድ መዞር አንዴ መውለድ የለም በቃ ነጻ አሜን ደስ ይበልሽ አሜን እንኳን ደስ አለሽ አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ